መልአከ ሕይወት ታለጌታ እባላለሁ። የዚህ ቤተ ክርስቲያን ዋና አስተዳዳሪ ነኝ። እንደሚታወቀው ተፊታችን ሁለት ታላላቅ በዓላቶች አሉ። ታኅሳስ 6 የቅድስት አርሴማ ዓመታዊ በዓልና ትልቁና ገናናው ታኅሳስ 19 ቀን የቅዱስ ገብርኤል ዓመታዊ ክብረ በዓል ነው። በተለይ ለቅዱስ ገብርኤል ለታኅሳስና ለሐምሌ አገልጋይ ከብዙ ቦታ ስለሚመጡ ያቺ ቤተክርስቲያኗ እየጠበበችን አገልጋዩ ግማሹ ውስጥ ሲያገለግል ግማሹ ውጭ እየወጡ ብርድ ላይ ነው የሚቀመጡት እየጠበበ እና አሁን እግዚአብሔር ብሎ ቢፈቅድልን እየተሯሯጥን ያለ ነው። ይሄ እንደምታዩት ኮርኒሳውን 8 ማዕዘን ነው። 2 ማዕዘን ተሰርቷል። አሁን ደግሞ ከግራና ከቀኝ 2 ማዕዘን ቢሰራ 4 ማዕዘን ተተሰራልን እንጨቱን አፍርሰን አሸዋና ጠጠር ሲሚንቶ አምጥተን ይህንን መሬቱን ልሾ አድርገን ታኅሳስ 19 ቀን አርማ ማህሌቱን እዚያ ለማስቆም አስበናል። ሊቃውንት እየተጉላሉብን ስለሆነ አሁን በአስቸኳይ ታኅሳስ 19 ማህሌቱን እዚህ ለመቆም የሚያስፈልጉን 2 መኪና አሸዋ፣ 1 መኪና አሸዋ 45 ሺህ ብር ነው። 2 90 ሺህ ብር ነው። 2 መኪና ጠጠር 40 ሺህ ነው። የ2 መኪና ጠጠር 80 ሺህ ነው። 100 ከረጢት ሲሚንቶ 50 ኩንታል፣ ለ50 ኩንታል 100 ሺህ ብር ነው የሚያስፈልገው። ይሄ ጣውላው ተግራና ተቀኝ ያለውን 2 ማዕዘን ሰርቶ እንጨቱን ለማፍረስ 715 ሺህ ብር ነው የሚያስፈልገው። ይህንን ካገኘን ትላንትና ለሐምሌ ገብርኤል ሲጉላሉ የነበሩት ሊቃውንቶች ውጭ ብርድ ላይ ቦታ አጥተው ሲቀመጡ የነበሩት እዚህ ገብተው ታኅሳስን በደንብ ያገለግላሉ። ለዚህ ነው እየሮጥን ያለ ነው። የዚህ የህንፃ አካውንት 1038369903 ቦሌ አራብሳ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ቤተ ክርስቲያን ህንፃ ማሰሪያ። ገብርኤል እኔ በጣም ገብርኤል በጣም እግሬ ይሄ ሁለቱ ይሄም ቆረጥ በጣም ነበር የሚነቅዘው። አሁን ገብርኤል 15 ቀን ተጠምቄ ይሄ ሁሉ እርግፍ ብሎ ዛሬ ድኛ ያው ዛሬ ምንም የለም። ይሄ ህንፃ አልቆ ለማየት ያብቃን። ሁላችንም ተጋግዘን ሁሉም ማህበረሰብ እዚህ አካባቢ ያለ በውጭም ያሉ ወገኖቻችን ተባብረው በአጭር ጊዜ ፍጻሜ እንዲያገኝ ነው ምኞቴ። ይሄ ቤተክርስቲያን እኔ ፍጻሜው እንዲያሳየኝ መጨረሻው እንዲያሳየኝ ቀልናም በውጭም በሀገር ውስጥም ያሉት እንዲያግዙት ለቅዱስ ገብርኤል ለቅድስት አርሴማ በረከት ማየት የሚፈልግ ሁሉ ቤተክርስቲያናችን አልቆ ወደ ስራ እንዲውል እንፈልጋለን። መላከ ገነት ታደሰ ጌታሁን እባላለሁ። የቦሌ አራብሳ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን የስብከተ ወንጌል ኃላፊ ነኝ። ምን ምን ታቦት ናቸው ያሉት? እዚህ ያሉት ታላቁ መልአክ ቅዱስ ገብርኤል፣ ሰማዕቷ ቅድስት አርሴማ፣ ሰማዕቱ ቅዱስ ጊዮርጊስና እንዲሁም ጻድቁ አቡነ አረጋዊ ናቸው። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ በመላው ዓለም የምትኖሩ ኦርቶዶክሳውያን ምዕመናን ምዕመናት፣ የቦሌ አራብሳ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን በእናንተ ቀና ትብብርና እገዛ አሁን ያለበት ደርሷል። አሁን እንደምታዩት ቤተክርስቲያኑ ወደ ማጠቃለያው ላይ እየደረሰ ነው ያለው። የቤተክርስቲያኑ ኮርኒስ እየተሰራ ነው። ኮርኒሱ በ1100 ካሬ ላይ ያረፈ ነው። ቤተክርስቲያኑ 8 ማዕዘን ነው። ከ8ቱ ማዕዘን 2ቱ ማዕዘን ተሰርቷል። አውስትራሊያ ጣውላ ነው እየተሰራ ያለው። ወደ 2000 አካባቢ ነው የሚጨርሰው። አሁን 2ቱ ገጽ ተሰርቷል። 6ቱ ገጽ ገና ይቀራል። አጠቃላይ በባለሙያ የተጠና የኮርኒሱ ስራ 3 ሚሊዮን አካባቢ የሚጨርስ ነው። ከዚህ ከ3 ሚሊዮኑ ላይ 715 ሺህ ብር አሁን ለሁለቱ ገጽ ወጪ ተደርጓል ማለት ነው፣ ወይም ተሰርቷል ማለት ነው። የቦሌ አራርሳ ደብረ ኃይል ቅዱስ ገብርኤል እና ቅድስት አርሴማ አብያተ ክርስቲያናት የህንፃ ቤተክርስቲያን እየተሰራበት ያለው የባንክ አካውንት 1038369903 ነው ማለት ነው። በመላው ዓለም የምትኖሩ ወገኖቻችን ይህንን ጌጠኛ የሆነ ህንፃ ቤተክርስቲያን ፈጽመን አገልግሎት መስጠት እንችል ዘንድ ማገልገልም መገልገልም እንችል ዘንድ እገዛችሁ እንድታደርጉልን በተለይም የታላቁ መልአክ የቅዱስ ገብርኤልን ታኅሳስ 19 ቀን በዓለ ሲመቱንና እንዲሁም አናንያን አዛርያን ያወጣንበትን ቀን ስርዓተ ማኅሌቱን በአግባብ አድርጎ ለመቆም የዚህ ፊት ለፊት ያለው 4ቱ ገጽ ኮርኒስ እንዲጠናቀቅና ወለሉን ይሾ እንዲደረግልን እገዛ እንድታደርጉልን
በመላኩ ስም እናሳስባለን። እንግዲህ ሰፈር ከመጣው 14 ዓመት ነው። የቤተ ክርስቲያን ሲጀምር ንበ ይመጣል ጓል ቆየ ይሁን ገበይል አልቆ ይሁን ነው ነው እና ለዚህ በዚህ በመድረሱ በጣም ደስ ብሎኛል። እና ቅዱስ ገብርኤል ለሱ መጥቻ ለቅሳለሁኝ። እሱ ችግሬን ሁሉ ፈቶልኛል። አሁንም በቤተ ክርስቲያን በጉልበቴም በአቅሜም እሰራለሁኝ እመጣለሁ። እዚሁ አካባቢ ነኝ፣ ግን እንደዚህ አልቆ ሳይው በጣም ነው ደስ ያለኝ። እግዚአብሔር ደግሞ መጨረሻ ነው ያሳየው። እቺ ቤተ ክርስቲያን አልቆ ቅዳሴ ቦታ እስኪ በቃ ለደም ምኞቴ ነው እና እስቲ እንደው እዚህ እንደው እግዚአብሔር ይዳን እላለሁ። ወደ ተመልካቾቻችን እንግዲህ ዛሬ በእማማ ሚዲያ ይዤላችሁ የቀረብኩት የቦሌ አራብሳ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ወቅዱስ ጊዮርጊስ ቤተ ክርስቲያን ነው። ይህ የምታዩት ኮርኒስ የአንድ ጣውላ ዋጋ 2000 ብር ነው። ታች የምታዩትን ልሾ ለማድረግ ይህ የምታዩት ዙሪያውን ብዙ መስኮቶችና በሮች አሉ። አንድ መስኮት ወይንም አንድ በር በመያዝ አሻራችሁ እንድታሳርፉ እዚህ ቦታው ላይ በመገኘት ይህንን ቦታ በማየት ተሳልማችሁ ችግራችሁ ቋጠሯችሁ እንዲፈታላችሁ ተስላችሁ በረከታችሁን አስቀምጣችሁ መሄድ ትችላላችሁ። ይህ ቤተ ክርስቲያን የተሰራው በእናንተ ገንዘብ ነው፣ በእናንተ ጉልበት ነው፣ በእናንተ እውቀት ነው። አገር ውስጥም ያላችሁ ውጭ አገርም ያላችሁ ሁላችሁም እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ከታኅሳስ ገብርኤል በፊት አንድ ነገር ማድረግ አለብን። ቀጥታ በቤተ ክርስቲያኑ ስምና በአካውንቱ ቁጥር ነው የምታስገቡት። በቅዱስ ገብርኤል፣ በቅዱስ ጊዮርጊስ፣ በቅድስት አርሴማ ስም ጥሪዬን አስተላልፍላችኋለሁ። ስለ ትብብራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። እንዴት ነው ትብብራችሁ የአካባቢው ህዝብ? ይህ ቤተ ክርስቲያን እዚህ የደረሰው በባለሙያ በገንዘብ ብቻ ተሰርቶ አይደለም። ቤተ ክርስቲያኑ እዚህ የደረሰው አንድ ቁጥር ለጉልበት ስራ ማህበረ ካህናቱ ነው። ከዚያ ውጭ ህዝቡ ያዘዝ ነው። አርማታ አብኩ ስንል አርማታ እያወካ፣ እንጨት አግዙ ስንል እንጨት እያጋዘ፣ እውቀት ያለው በእውቀቱ፣ እውቀት የሌለው በጉልበቱ በትብብር ነው። አሁን ይህ በገንዘብ ቢለካ በገንዘብ ተከፍሎ ተተሰራው ይልቅ በበጎ አድራጊ የተሰራው ነው የሚያሸንፍ። እግዚአብሔር ይባርካችሁ። ይህ ቤተክርስቲያን ተሰርቶ ተፈጽሞ ለማየት ያብቃችሁ። እግዚአብሔር ይጠብቃችሁ። ዛሬ ዓመት በሰላም ያደርሳችሁ። በትዳር ያላችሁ ትዳራችሁን ይባርክላችሁ። ወደ ትዳር ያልገባችሁ መልካም ትዳር ይስጣችሁ። ቤተክርስቲያኑ ተሰርቶ ተፈጽሞ እዚች ቦታ ላይ ስጋውንና ደሙን ለመቀበል ያብቃችሁ። እንዲያው እግዚአብሔር ልፋታችንን ድካማችንን ይቀበለን። አቡነ ዘበሰማያት